ሰላም ጤና ይስጥልኝ። ከምን ጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በብልጽግና ፓርቲ ቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ መደረጉ ተገለጸ። 23 ባለስልጣናት ላይ የወንጀል ምርመራ ተጀመረ። ብዛት ያላቸው የአዲስ አበባ ዩኒቨርሲቲ ተማሪዎች ግቢውን ለቀዋል። የመማር ማስተማር ሂደቱም ተቀዛቅዟል ተባለ። የባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸም የስርቆት ወንጀል እየተባባሰ መምጣቱ ተገለጸ። በብልጽግና ፓርቲ ቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ መደረጉን የፓርቲው ምክትል ፕሬዝዳንት አደም ፋራህ ገለጹ። በፓርቲው ቅድመ ጉባኤ ግምገማ 108258 አመራሮች ተገምግመው በ10658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብለዋል። የብልጽግና ፓርቲ የመጀመሪያ ጉባኤ መካሄዱን ተከትሎ ከቅድመ ጉባኤ እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዝዳንት አደም ፋራህ መግለጫ ሰጥተዋል። በመግለጫቸውም በቅድመ ጉባኤው 108258 የፓርቲው አመራሮች ተገምግመው በ10658ቱ ላይ የተለያየ እርምጃ ተወስዷል ብለዋል። በፓርቲው እርምጃ ከተወሰደባቸው 10658 መካከል 2574ቱ ከኃላፊነት እንዲነሱ መደረጉን ተናግረዋል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዝዳንቱ ገልጸዋል። የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የስራ ውጤታማነትና ሌሎችም የብቃት መለኪያዎች አመራሮች የተገመገሙባቸው መስፈርቶች ናቸውም ብለዋል። ምንጩ ያልታወቀ ሀብት በደበቁ 23 ባለስልጣናት ላይ የወንጀል ምርመራ ተጀመረ። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ምንጩ ያልታወቀ ሀብት በደበቁ 23 የመንግስት ባለስልጣናት ላይ የወንጀል ምርመራ መጀመሩን ሰምቻለሁ ሲል ዋዜማ ዘገበ። ጠቅላይ አቃቤ ሕግ በባለስልጣናቱ ላይ የወንጀል ምርመራ የጀመረው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናትን ሰነድ ሲመረምር ሳይመዘገብ የቀረ ከፍተኛ ሀብት በማግኘቱ ሲሆን ከሀብት ምዝገባው ከተደበቀው መካከል ቤት፣ መኪና፣ መሬትና የሚቆጠር ገንዘብ እንደሚገኝበት ለማወቅ ተችሏል። ኮሚሽኑ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት በደበቁና በተለያየ ደረጃ በሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸው ለአዲስ አበባ ፖሊስ ኮሚሽን አስተላልፏል። የአዲስ አበባ ፖሊስ ኮሚሽን በበኩሉ ለወንጀል ምርመራ የተላኩለትን አካላት ዝርዝር ለጠቅላይ አቃቢ ሕግ እንዳስረከበ ለመረዳት ተችሏል። የአዲስ አበባ ፖሊስ ኮሚሽን መዝገቡን ለጠቅላይ አቃቢ ሕግ ማስተላለፉን ተከትሎ ጠቅላይ አቃቢ ሕግ ወደ ምርመራ መግባቱ ታውቋል። የወንጀል ምርመራው የሚካሄደው በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ውስጥ በሚገኘው የሙስና ወንጀሎች ዳይሬክተር ጄኔራል ቢሮ ሲሆን የወንጀል ምርመራ ስራው ከአዲስ አበባ ፖሊስ ኮሚሽን ጋር በመሆን በጋራ መጀመሩን ዋዜማ ጠቅሷል። የተገኘው ማስረጃ ተራ ሪፖርት ወይም ተራ ጥቆማ ሳይሆን የወንጀል ምርመራ ለመጀመር የሚያስችል በቂ ፍንጭ መሆኑን የገለጹት የፍትህ ሚኒስቴር ምንጮች ጥቆማውን ተከትሎ የሙስና ወንጀሎች ዳይሬክተር ጄኔራሉ የወንጀል ምርመራውን በጥልቀት እያካሄደ መሆኑን ጠቁመዋል። ከስነ ምግባርና ጸረ ሙስና ኮሚሽን የተገኘው መረጃ እንደሚያመለክተው የወንጀል ምርመራ እየተደረገባቸው የሚገኙት የመንግስት ባለስልጣናት ከከፍተኛ እስከ ዝቅተኛ እርከን ያሉ ባለስልጣናት ናቸው። ኮሚሽኑ የተደበቁ ሀብቶችን ለመለየት እንዲሁም የገቢ ምንጭና ተቀማጭ ገንዘባቸውን ለማረጋገጥ የመንግስትና የግል ባንክ መረጃዎችን የተጠቀመ ሲሆን የተደበቁ የመኪና የቤትና የመኪና ይዞታ ማረጋገጫዎችን ደግሞ ከተለያዩ የመንግስት ተቋማት እንዳረጋገጠ ታውቋል። ኮሚሽኑ ከዚህ በፊት ምንጩ ያልታወቀ ከፍተኛ ሀብት የደበቁ አካላት ላይ ምርመራ እንዲካሄድና በተገኘው የምርመራ ውጤት መሰረት ክስ ተመስርቶባቸው በህግ እንዲጠየቁ ቢሞከርም በመንግስት ውሳኔ እንዲቋረጥ ተደርጓል። የመመርመርና ክስ የመመስረት ስልጣን ያላቸው ተቋማት ኃላፊነታቸውን በአግባቡ ባለመወጣታቸው በኮሚሽኑ ስራ ላይ እንቅፋት ፈጥሮ መቆየቱን የኮሚሽኑ ምንጮች አስረድተዋል። የወንጀል ምርመራ እየተደረገባቸው የሚገኙ ባለስልጣናት ስም ዝርዝር ለማወቅ የተደረገው ጥረት የስም ዝርዝሩን መግለጽ በሂደት ላይ በሚገኘው ምርመራ ላይ መስተጓጎል ይፈጥራል በሚል ምክንያት ሳይሳካ ቀርቷል።
ብዛት ያላቸው የአዲስ አበባ ዩኒቨርሲቲ ተማሪዎች ግቢውን ለቀው ማደራቸውንና ዛሬ የመማር ማስተማር ሂደቱ መቀዝቀዙን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተረጋገጠ የፌስቡክ ገጹ አስታወቀ። ባልደራስ ለዚህ ሁኔታ በተማሪዎቹ በኩል የሚቀርበው ምክንያት ነፍጠኛ ዳውን ዳውን የሚሉ ተማሪዎች ረብሻ እየፈጠሩ ቢገኙም ዩኒቨርሲቲው የተማሪዎቹን ደህንነት ማስጠበቅ አለመቻሉና የጸጥታ ኃይሎች ወገንተኝነት ነውም ብሏል። በተያያዘ ዜና በአሁኑ ሰዓት አንድም የታሰረ ተማሪ የለም ሲሉ የአዲስ አበባ ዩኒቨርሲቲ የፕሬዝዳንቱ ጽህፈት ቤት አማካሪ ተናግረዋል። በአዲስ አበባ ዩኒቨርሲቲ ባሳለፍነው እሁድ ስለተከሰተው ነገር የዩኒቨርሲቲው ፕሬዝዳንት ጽህፈት ቤት የኮሚኒኬሽን አማካሪ ኢንጂነር ውባየው ማሞ ተናግረዋል። ኢንጂነር ውባየው ማሞ ላለፉት 6 ቀናት የተለያዩ ነገሮችን በግቢው አስተውለናል፣ ከተማሪዎቻችን ጋር ስንወያይ ቆይተናል፣ በመጨረሻ ከተማሪዎች አጀንዳ ውጭ የሆነ ነገር እንዳለ ስናውቅ እርምጃ ወስደናል ብለዋል። አማካሪው እሁድ ዕለት የዩኒቨርሲቲው ተማሪ ያልሆኑ 8 ግለሰቦች አልፈው ገብተው ረብሻ ለመቀስቀስ ሲሞክሩ ተይዘው በሕግ ክትትል ስር ይገኛሉ ሲሉም ገልጸዋል። ግለሰቦቹ የፖለቲካ አጀንዳ ይኖራቸዋል ያሉት ኢንጂነሩ ባየው ንጹሃን ተማሪዎች ላይ ያልተገባ ነገር ለመፈጸም እንደገቡ ስላወቅን ግለሰቦቹን ለይተን ይዘናል ሲሉ አስረድተዋል። በአሁኑ ሰዓት አንድም የታሰረ ተማሪ የለም፣ አንድም ከትምህርት ገበታው ያቋረጠ ተማሪ የለም። የመማር ማስተማር ሂደቱ ሙሉ በሙሉ እየሄደ ነው ሲሉም ተናግረዋል። ኢንጂነሩ ባየው በተለያዩ ማህበራዊ መገናኛ ብዙሃን እየተወራ ያለው ሐሰት ነው፣ ትክክለኛ መረጃ እየወጣ አይደለም፣ ተማሪዎቹንና ቤተሰብን የሚረብሽ ነገር እየወጣ ነው ብለዋል። አማካሪው እሁድ ዕለት ግለሰቦቹ ለማምለጥ ሲሞክሩ ለመያዝ የተሰራ ነገር ነበር ያሉ ሲሆን በዚህም ምክንያት የተፈጠረው ችግር ወዲያው ከመንግስት አካላት ጋር በመሆን ተፈቷል ሲሉ ገልጸዋል። የባቡር ኤሌክትሪክ መሰረተ ልማቶች ላይ የሚፈጸም የስርቆት ወንጀል እየተባባሰ መምጣቱ ተገለጸ። በአዲስ አበባ ከተማ ለቀላል ባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ መምጣቱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ጽህፈት ቤት ስራ አስኪያጅ ቢልቱማ ቂጣታ ገለጹ። ስራ አስኪያጁ እንዳሉት የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደኋላ ከማስቀረቱን በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እንዲስተጓጎል እያደረገ መሆኑን ተናግረዋል። በ2013 በጀት ዓመት ብቻ በቀላል ባቡር ላይ በተዘረጋው የኤሌክትሪክ መሰረተ ልማት ላይ ከ2,197,000 ብር በላይ የሚገመት ርዝመቱ 1,363 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ ስራ አስኪያጁ አስታውሰዋል። በ2014 በጀት ዓመት እስካሁን ባሉት ወራት ደግሞ በገንዘብ 18,535,688 ብር የሚገመት ርዝመቱ 11,345 ሜትር ኬብል ስርቆት መፈጸሙን ገልጸዋል። በዚህም በድምሩ 12,708 ሜትር የሚረዝም የኬብል ስርቆት ተፈጽሞ በተቋሙ ላይ ከ20,733,000 ብር በላይ የሚገመት ኪሳራ መድረሱን ጠቁመዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች መሆኑን የገለጹት ቢልቱማ በእነዚህ አካባቢዎች የሚኖሩ የህብረተሰብ ክፍሎች የተዘረጉ የኤሌክትሪክ መሰረተ ልማቶችን ከመሰል እኩይ ተግባራት እንዲጠብቁ አሳስበዋል። የኤሌክትሪክ መሰረተ ልማት ስርቆት ሲፈጽም የተገኘ ማንኛውም ግለሰብ በአገሪቱ የወንጀል ህግ አንቀጽ 669 መሰረት በከባድ ስርቆት ወንጀል ተከሶ እስከ 15 ዓመት የሚደርስ ጽኑ እስራት ይጠብቀዋል። በተጨማሪም በወንጀል ምክንያት የተገኘ መሆኑን እያወቀ የኤሌክትሪክ መሰረተ ልማት በመግዛትም ሆነ በተውሶ በስጦታ ወይም በመያዣነት የተቀበለ ወይም በማናቸውም አኳኋን የወሰደ፣ የተገለገለ፣ የደበቀ ወይም ያስቀመጠ፣ አሳልፎ የሸጠ፣ በሽያጭ ሂደት ውስጥ አገናኝ ሆኖ የተሳተፈ ማንኛውም ግለሰብ በአገሪቱ ወንጀል ህግ አንቀጽ 682 መሰረት ተከሶ እስከ 5 ዓመት በሚደርስ ጽኑ እስራትና በገንዘብ መቀጮ የሚቀጣ ይሆናል። በ2014 በጀት ዓመት በተደረገ የማጣራት ስራ በአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ መሰረተ ልማት ላይ ከ18 ጊዜ በላይ የስርቆትና ጉዳት ማድረስ የወንጀል ተግባራት ተፈጽመዋል። በተለያዩ የክፍለ ከተማ ፖሊስ ምርመራዎች ምርመራ ተደርጎ ክስ እንዲመሰረት የሚጠይቁ ማመልከቻዎች መቅረባቸውና በዚህም ከ9 በላይ ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የተገኘው መረጃ ያመለክታል። የመጋቢት 6 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም ዋሉ።